የሶስት ሰው ቅኔ አንድ ሰው ተቀኘ። በእኔ ግጥም ላይ የግጥሜ ስዕል ሴት ልጅ አይደለችም። የብዕሬ ምናብ ውበቷ አይሆንም። የትም ሴት ይገኛል፣ የትም ሀገር የለም። የትኞቹም ሴቶች እንደ ሀገር ሴት ናቸው። የትም ሀገሮች ግን ከወንዜ ልዩ ነው። በእኔ ግጥም ላይ ሀገሬን አትጥጉ፣ ሕዝቧ ነው ምሽጉ። እንባዋን ማጠብ ነው ድርሰቴ ወደቡ። ሴት ልጅ አይደለችም የግጥሜ ሐሳቡ። ሌላ ሰው ተቀኘ። በእኔ ጽሑፍ ላይ የቅኔ ሐሳብ ሀገሬ አይደለም። የትም ሀገሬ ነው፣ ለሀገር አልቀኝም። ስለ ሀገር አልዘፍንም፣ ስለ ሀገር አልስልም። ሴት ናት መነሻዬ፣ ሴት ናት መድረሻዬ። ውበቷን መኳል ነው ቀለሜ ልማዱ። ፍቅሯን መተረክ ነው ፊደሌ መንገዱ። ከሴት እቅፍ ውጪ መነሻ የለኝም፣ ከሴት እቅፍ ውጪም መድረሻ የለኝም። ከሴት ውበት ሌላ ሀገሬ አትሆንም የድርሰቴ ጥጉ የግጥሜ ወጉ። ሴት ናት መነሻዬ፣ ሴት ናት መድረሻዬ፣ ሴት ልጅ ናት ቅኔ። ሦስተኛው ተቀኘ። በእኔ ድርሰት ላይ የግጥሜ ምናብ ሴት ልጅ አይደለችም። ስለ ሴት ጽፍ ያለው የፍቅሯም ትኩሳት ሐሳቤን አይሞላም። ይህንም አውቃለሁ ስለ ሴት ልጅ ውበት፣ ስለ ፍቅሯ ጽናት የጻፍኩትኝ ካለም የጻፍኳትን አይነት ሴት ልጅን አላውቅም። ዳግም በእኔ ቅኔ የግጥሜ አሰር ሀገሬ አይሆንም። ስለ ሀገር ጽፍ ያለው አንድ ሀገርን ብቻ ልቤ አያፈቅርም። ይህንም አውቃለሁ የተፈጥሮ ሀብቷ ፍጹም ድህነቷም ሌላ ሀገሬ የትም ነው ያረፍኩበት ሁሉ። ሰው እግሩ ነው እንጂ ልቧ አለ ከሁሉ። እናም በእኔ ቅኔ የሚባለው ሴትና ሀገርን በአንድነት አስሮ የዘር ግድቦችን ኬላዎችን ሰብሮ ብዙ ልዩነትን በአንድ ሀረግ ቋጥሮ ግዑዝ ተፈጥሮ ነው ቅኔ ማረፊያው። የእግዚአብሔር ስዕል ነው እምባዬ ማበሻው። የሰማይ ውበት ነው ልቤ መደነቂያው። ፀሐይና ባህር የአድማስ ስዕላት፣ ሽራፊ ጨረቃ የሰማይ ከዋክብት፣ የባህር እርጋታ የውቅያኖስ ውከት። እኒህ ናቸው ቅኔ፣ እኒህ ናቸው ድርሰት፣ እኒህ ናቸው ስዕል፣ እኒህ ናቸው ውበት። ስለ እነዚህ ሲጻፍ የዘር ግድብ የለም፣ ወንዝ አያሰጥመንም። በእነዚህ ውበቶች የሴት ውበት አለ፣ የመልከ ጥፉን ሴት ስሜት ያልበደለ። በተፈጥሮ ውበት የሰው ውበት አለ፣ ጥቁርና ነጩን በአንድነት ያዘለ። እነዚህ ፍጥረታት የሌሉበት የለም። የትም አገር አሉ፣ የትም ይታያሉ፣ ኬላ ይጥሳሉ። ለአንድ አገር አይደለም ለዓለም ይጮኻሉ። ስለዚህ ግጥሜን ለአንድ አገር አልሰጥም፣ በወሰን አልገልም፣ በግድብ አልይዝም። ሽራፊ ጨረቃ የተፈጥሮ ውበት ከዋክብቶች ሳሉ ኬላ ላለው አገር ለአንዲት ሴት ዘርፋችሁ ቅኔን አትበድሉ።